ያሳዝናል። ሰው በሰውነቱ መከበርና መኖር አልቻለም። ላንዱ ቁንጣን ላንዱ ጠኔ ላንዱ ነፃነት ላንዱ ባርነት በዚች አጭር ዘመን በሚያስተዛዝብ እድሜ ያንዱ ጩኸት የሚሰማበት ሳይጮ የቱጋ ልከክልህ ያልበላውን በሚባልበት እየተወጋ እየተገደለ ኡኡቢል ደግሞ ድምፁ የማይሰማበት ተገዢ የተጨቆነ ህዝብ ያለበት ከተማ ነው። እግዚአብሔር ታሪክ ይቀይራል። ግን አንድ ቀን ግብፅ በእኛ ላይ ብትዘምት አይገርምም። አሜሪካ ግብፅን በእኛ ላይ ብታዘምት አይገርምም። የሚገርመው ኢትዮጵያዊ ኢትዮጵያዊውን በኢትዮጵያዊ ላይ ሲያዘምት ነው። ኢትዮጵያዊ ኢትዮጵያዊውን ግደል ሲል ነው። ግብፅና ኢትዮጵያ ጦርነት ቢከፍቱ ግብፅና ኢትዮጵያ ቢዋጉ ያለ ነው የነበረ ነው ወደፊትም ሊኖር ይችላል። ነገር ግን የሚያሳፍረው ነገር ኢትዮጵያዊው ኢትዮጵያዊ ላይ ዘመተ ያሳፍራል። ወንድም ወንድሙ ላይ ዘመተ ያሳፍራል። ወንድም ወንድሙን አረደ ያሳፍራል። ጣሊያን መጣ ቋንቋችን ባህላችን ኦሮምኛው ይጥፋ አማርኛው ይጥፋ ብትል አይገርምም። በጣሊያን ተጠቃ። የሚገርመው አንዱ ኢትዮጵያ ውስጥ ያለ ኢትዮጵያዊ አማርኛ ይጥፋ ወይ ኦሮምኛ ይጥፋ ወይ ትግርኛ ይጥፋ ብሎ የራሱ አጥፊ ራሱ ሲሆን ከማየት የበለጠ አሳፋሪ ነገር የለም። እኛ እኮ ከተናቅን ቆይተናል። አሁን የሚያስገርመን የውጭ ጠላት ነው። ውስጣችን ያለውስ ፈልጎ ባልተወለደው በብሔሩ ፈልጎ ባልተወለደው በማንነቱ ሰው ከቤቱ እየተፈናቀለ እየተሳቀቀ እየተገደለ ገዳይ ሳይታው ሬሳው እየተገኘ ይሄ ነው እንደሚገርማችሁ። ሌሎቹ እኮ አሁን ግብፅ ከተማ የነበረ እኮ እዚህም አለ። እስራኤሎች ሲገደሉ ቆመ ማየት አሁንም አለ። ለህዝብ የቆሙ ህዝብ ላይ ሲቆሙ ሞትኩ ብሎ ሊገለኝ ብሎ ለሚጮኸው ይልቅ ለሚገለው ሲወግኑ እግዚአብሔርን ከሰማይ አምጥተን ቤት ቁጥር ውስጥ አስገባል። እግዚአብሔር ዘር አያውቅም። ሰው ነው የሚያውቀው። ሰው ተወለደ ነው የሚባለው። እግዚአብሔር የሰራውን ሰው ማፍረስ ኃጢአት ነው። ሃይማኖት አለን እያል እምነት አለን እያል እኛ መኖር እየፈለግን አንተ ግን አትኖርም ከማለት የከፋ በደል የለም። እግዚአብሔር ደጉን ዘመን ያምጣል። ታዲያ የንጹሐን ደም ምድር ላይ ፈሶ የሚቀር ይመስላችኋል? እንኳን አንበጣ ሌላ ተናዳፊ እባብ ሌላ እሳት